የሸዋ ቤተ መንግስት የተቆረቆረው በ333 ዓመተ ምህረት በአብርሃና በአጽብሃ ዘመነ መንግስት ነው። በዋና ከተማነት ደግሞ የሚታወቀው በይኩኖ አምላክ በ1262 ዓመተ ምህረት ነው። ከይኩኖ አምላክ ጀምሮ እስከ ግራኝ አህመድ ወረራ መነሻ ድረስ በዋና ከተማነት አገልግሏል። በግራኝ አህመድ ወረራ ምክንያት ደግሞ ይህ አካባቢ ጠፍቶ የነገስታቱ መዲና ወደ ጎንደር እንደዞረ ነው የሚታወቀው፣ በታሪክም የተመዘገበው ይኸው ነው። እንደገና ከ200 ዓመት ቆይታ በኋላ ደግሞ ይህ አካባቢ ተመልሶ በምርድ አዝማች አማሀየስ እንደገና እንደቀና ነው። ከዚያ እስከ ምኒልክ ደግሞ 6 ነገስታቶች ደግሞ በዚህ ቦታ ላይ ነግሰውበታል። 2 መግቢያ በሮች አሉ። ፊት በርና ሚስጥር በር ይባላሉ። ፊት በር በዚህኛው በኩል ነው ንጉሶቹ በግልጽ የሚገቡበትና ግብር ህዝቡ ለመገበር የሚገቡበት ነው። ሚስጥር በር 471 ደረጃዎች አሉት። ሚስጥር በር የተባለበት ምክንያት ደግሞ ለንጉሶቹ መልእክት የሚገባበት ነው፣ እንዲሁም ሚስጥራዊ ሰው ማለት ነው። በተለምዶ ላይ ቤትና ታች ቤት ይባላል። ላይ ቤት አሁን ያለንበት ነው ንጉሶቹና የንጉሶቹ ቤተሰብ ሲኖሩ፣ ታች ቤት ደግሞ እልፍኝ፣ አስከልካይ፣ አማካሪ ይኖራሉ ማለት ነው። ይሄ አሁን ያለንበት የግብር ማባያ አዳራሻቸው ነበረ። በ1733 ዓ ም በአማሀየስ ጊዜ የተሰራው በድጋሚ ማለት ነው። እዚህ 25 የሚሆኑ ንጉሶች አልፈው ነበረ እስተ ኢኩኖ አምላክ ድረስ ማለት ነው። ከኢኩኖ አምላክ በኋላ ግራኝ መሐመድ መጥቶ ቦታውን አስለቅቋቸው ወደ ሰሜን ወሎ ሄደው ነበር። ተመልሰው ነው በአማሀየስ ጊዜ በ1733 ዓ ም የተመሰረተው ማለት ነው። ከአማሀየስ በኋላ አሰፋ ወሰን፣ ወሰን ሰገድ፣ ቁንዴ ላይ፣ ሰዓተ ስላሴ የአጼ ምኒልክ አያትና አጼ ምኒልክ ኃይለ መለኮት የአጼ ምኒልክ አባትና አጼ ምኒልክ የመጨረሻው ናቸው የነገሱት። በ1837 ከባህር ጠለል በላይ ነው ከፍታውን የመረጡት። ከጠላታቸው ለመከላከል እንዲያመቻቸው ነው። ዙሪያውን የራሱ እይታ አለው። አጼ ምኒልክ በብዛት የሚያዩት በዚህኛው ነው፣ በሰሜን በኩል ነው። ከቁንዲ እስከ አዋሽ ድረስ የሚያሳይ አለው ማለት ነው። 150 ኪሎ ሜትር ማለት ነው። ወደ 3 ጊዜ ቆርጠው ደርድለውታል። ወደ 3 ጊዜ ቆርጠው የአሁኑን ዲዛይን አምጥተውታል ማለት ነው። ቤተ መንግስቱ እንግዲህ የሚባለው እዚህ ይሄ ግንቡ የቤተ መንግስቱና የአደባባዩ ማገጃ ነው። ከዚህ ወደዚህ ወደ በኩል ያለው ቤተ መንግስቱ ክፍል ነው፣ ይሄ አዳራሽ ነው። ከዛ ደግሞ በዚህ እልፍኞቹ አሉ፣ ነገስታቶቹ የሚኖሩበት። ከዛ ችሎት አስችለው ሲመለሱ በሰዓት ማንም ይሁን ማን እዚህ ግብር አደባባይ ውስጥ ገብቶ ይመገባል። ሩቅም አካባቢ ይሁን የቅርብም ይሁን እና በዚህ አይነት መልኩ ነው። ከዚህ ወደዚህ ደግሞ አደባባይ ነው፣ የድምር በዓል መስቀል የሚከበረው። ብዙ ህዝብ ለፍርድ የሚመጣው ወደ ጠቅላይ ፍርድ ቤት የሚሄደው በዚህ ከዚህ ከግንቡ ውጭ ያለው የአደባባይ ቦታ እንደሆነ ነው የሚታወቀው። ይሄ የግብር ማብያ አዳራሻቸው ነው። በወቅት የተሰራው ከእንቁላልና ከኖራ ነበረ። ሳህለ ስላሴ እልፍኝ የሚለው ውጭ ላይ ያለው ደግሞ ማደሪያ ቦታቸው ነው። እሱም የተሰራው ከእንቁላልና ከኖራ፣ እሱ ኦሪጂናል ፍርስራሽ አሁንም እንዳለ ነው ማለት ነው። የቤተ መንግስቱ አጥር አደባባይ እዚህ ጋር የምታዩት ማለት ነው፣ እሱም ከእንቁላልና ከኖራ ነው የተሰራው ማለት ነው። በ1733 ዓ ም በአማሀየስ ጊዜ ማለት ነው። ሁሉም የተሰሩት ያው ከእንቁላልና ከኖራ ሲሆን ይሄኛው ብቻ ነው ሳይዝና ቅርጹን ሳይቀይር ይሄ ዲዛይን እንጦጦ ላይ ያለ፣ እንዲሁም ደግሞ ፎቶ አንኮበር በር መድኃኔዓለም ቤተ ክርስቲያን ሙዚየም ስላለ ያን ዲዛይን በእንጀና ተረፈ ራስ ወርቅ በድጋሚ ታድሷል ማለት ነው። በ1992 ነው ግንባታ የተጀመረው። ስራ የጀመረው ደግሞ በ1998 ዓ ም ማለት ነው። ግራኝ መሐመድ ሲመጣ አንድ ጊዜ ፈርሷል። እንደገና ደግሞ በ1928 ዓ ም በአጼ ኃይለስላሴ ጊዜ ጣሊያኖች እንደገና ፍርሰውት ነበረ። የአጼ ምኒልክና አያቶቻቸው ይኖሩበት የነበረው አዳራሽና ቤተ መንግስት የፈረሰበት ዋነኛ ምክንያት ጣሊያን ሀገራችንን ወራ በነበረበት ሰዓት ከፍተኛ የሆነ ፍልሚያ ነበር እዚህ አካባቢ። በፍልሚያው ሳቢያ ይህንን አካባቢ የአገሬው ተወላጆች ሊለቁ ስላልቻሉ በመትረየስና በመድፍ ላይ ጎረቤላ ሆኖ ይህንን አካባቢ አጥቅቶ ስላቃጠለው ይህ አካባቢ ሊፈርስ ችሏል።
ነጋሪት መጎሰሚያው ከ44 ነጋሪት አንድ ይቀረ ነው። ሬዲዮና ቴሌቪዥን በሌለበት ሰዓት በዛ ነበረ እየጎሰሙ መልእክት የሚያስተላልፉት ማለት ነው። አጼ ምኒልክ መስከረም 7 1888 የክተት አዋጅ ወርአዊ ብሎ እንገናኝ ብለው ያወጁት የክተት አዋጅ ነው። ወደ አድዋ ሲሄዱ ማለት ነው። በብራና ነው የተጻፈው። አባዳኛው ፈረስ ይባላል። የአጼ ምኒልክ ፈረስ ነው። የአጼ ምኒልክ ፈረስና በቅሎች ምጣ በሚል ሁለት ጣት ባለው ብረት አግለው ይተክሷቸዋል። ምጣ የሚለው ቀጸላያቸው ላይ ይቀራል። የትም ቦታ ቢሄዱ ያገኘ ሰው ይዞ ወደ ቤተ መንግስት ይዞ ይመጣል ማለት ነው። ምጣ ማለት ጣይቱና ምኒልክ ማለት ነው። ምጣ የሚለው ብረት አሁንም እንጦጦ ብሔራዊ ሙዚየም አለ። ስዕሉ ደግሞ የሚያሳየው የጣሊያኖችና ሀበሾች ሲዋጉ የሚያሳይ ስዕል ነው። በአጼ ምኒልክና በእቴጌ ጣይቱ አድዋ ላይ ማለት ነው። እቴጌ ጣይቱ የአጼ ምኒልክ ባለቤት ናቸው። ደቡብ ጎንደሬ ናቸው። ልጅ እያሱ የአጼ ምኒልክ የልጅ ልጅ ከሸዋረገድ ምኒልክ ከወሎ ንጉስ ሚካኤል የሚወለዱ ማለት ነው። ልጅ እያሱ ለሶስት ዓመት አስተዳድረዋል ኢትዮጵያን አጼ ምኒልክ ከሞቱ በኋላ። ከዛም ቀጥሎም ንግስተ ነገስታት ዘውዲቱ ፒያሳ ላይ ያለውን የአጼ ምኒልክን ሐውልት ወደ አድዋ ሲሄዱ ወደ ሐውልት የቀየሩት እሳቸው ናቸው። 40 ቤተ ክርስቲያናት አሰርተዋል። 515 ፎቆች፣ 518 አነስተኛ ከፍተኛ ኢንዱስትሪ። ከዛም በንግስና ከቆዩ ከ14 ዓመት በኋላ ታመው ሞተዋል ማለት ነው። አጼ ምኒልክ ከአንበሳ ቆዳ ላይ ቁጭ ብሎ ነው የምናየው። አንበሳና ነብረን ቤት ውስጥ ማድረግ ይፈልጉ ነበረ። ለማዳማ አንበሳ ነበራቸው። በ128 ዓመታቸው የሞቱት ዘውዴ ነሲቡ አንኮበር ጊዮርጊስ አካባቢ ነበር የሚኖሩት። እናትና አባታቸው የአጼ ምኒልክ ሰራተኛ ነበሩ። አባታቸው ስጋ ቆራጭ፣ እናታቸው ጠጅ ጣይ ነበሩ። ለማዳማ አንበሳ እንደነበራቸው ለአካባቢው ሰው ስለ አጼ ምኒልክ ያወሩ ነበረ። ከዓለም ላይ ከተፈጠረ ከሰባት ዓመት በኋላ ስልክ አንኮበር እንዲገባ አድርገዋል። በ1859 ለመጀመሪያ ጊዜ ሙከራ ያደረጉት ከአንኮበር ልዩ አምባ ነው። ከዚህ 12 ኪሎ ሜትር ማለት ነው ስልክ አምባ የሚባልበት ቦታ አለ ልዩ አምባ ላይ። የመጀመሪያውም አውሪ በስልክ እሳቸው ነበሩ ማለት ነው። ሁለተኛው ሙከራ ያደረጉት ሀረር ላይ ነው በ1882 ማለት ነው። ከዛም ሶስተኛ አስገብተዋል ማለት ነው ያንን በ1900 ለመጀመሪያ ጊዜ ያስገቡት አውቶሞቢል ነው። የመጀመሪያው ሹፌር አጼ ምኒልክ ነበሩ። ለመጀመሪያ ጊዜ ሙከራ ያደረጉት ከአዲስ አበባ አዲስ አለም ከአዲስ አበባ 40 ኪሎ ሜትር ማለት ነው። የመጀመሪያው ታርጋ ቁጥር 100 ነበረ። ያኛው ደግሞ ከተሻሻለ በኋላ የተሰጠው ታርጋ ቁጥር ነው። የመጀመሪያው አውቶሞቢል አሁንም አዲስ አበባ 5 ኪሎ ነው ካልቀየሩት ማለት ነው ቦታውን። እዚህ አካባቢ በጣም በርካታ ሰው ከውጭ ሀገርም ከሀገር ውስጥም ይመጣል። ግን ከመጡ በኋላ ማረፊያ ያለ መጠለያ ያለም። አሁን የአካባቢው ተወላጅ የሆኑ ኢንጂነር ተረፈ ራስ ወርቅ የተባሉ በ90ዎቹ ዓመተ ምህረት አሁን በቅርቡ ይህንን አካባቢ ያስፈቅደው በሎጅ መልሰው ያንኑ አዳራሽ የሚመስል ሰርተው በጣም በርካታ ሰዎች አሁን ሲመጡ እዚህ ቦታ ላይ ይስተናገዳሉ። በቅርብም ደግሞ የማረፊያ መኝታ ክፍሎች አሉ፣ እዛ ላይ ተስተናግደው ይሄዳሉ። የሳህለ ሥላሴ ሰገነት ወይም ቤተ መንግስት ነው ወይም እልፍኝ ነው ይሄ ያለበት። እንደምታየው አየሩ በጣም የሚስማማ ነው። በዛፍ የተሸፈነ ነው። በአራቱም አቅጣጫ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ በየትኛውም አቅጣጫ ወደ ልዩ አምባ አጠቃላይም እስከ እንጦጦ ድረስ እዚህ ሆነሽ እስከ ሰሜን ድረስ ማንኛውም ነገር ማየት እስከ ሀረር ድረስ እስከ ወሎ ድረስ ማየት ትችያለሽ። ይህም ቦታ እንደዚህ አይነት ቦታ ፈረንጆች የላቸው፣ ግን ያላቸውን ነገር አድንቀው አስፋፍተው ይናገራሉ። እኛ ብዙ ችግራችን ምንድን ነው? ራሳችንን ማስተዋወቅ አንችልም። ስለዚህም ይሄ አካባቢ ከፍተኛ የቱሪስት መስህብ መሆን የሚገባው ቦታ በተለያየ ምክንያት ማለት ነው። የመንገድ አስፋልት መንገድ የለም። እንግዶች ማረፊያ ሆቴል የለም። ቢታመሙ የሚታከሙበት ሆስፒታል የለም። እንደዚያ የመዝናኛ ነገር የለም። ግን ተፈጥሮ ራሱ ሰውን የሚያዝናና ስሜት የሚሰጥ አየሩ ተስማሚ የሆነ ቦታ ነው። ግን እንዳልኩሽ እኛ ለራሳችን ጥሩ ግምት ስለማንሰጥ ይህ አካባቢ የቱሪስት መናኸሪያና የቱሪስት መስህብ መሆን ሲገባው በዚህ አይነት ደረጃ ስላየሁት በጣም አዝኛለሁ።